የእግዚአብሔር ሰው ነው የመጣሁት አሩሷም ቤት ነው የመጣሁት አሁን እህቴ ሁለት ጀበና ዘርግታ የእግዚአብሔር ሰው እንደሚናገረው የሐሙሱ የማክሰኞ ምናምን ይያለች ሁለት ቦታ ተካድማለች የእግዚአብሔር ሰው ዛሬ ኃይል ታስተጣቀኛለ ሄጀ ስን ጀበና ልሰብራ አቦምሳ የመጣውት ከዱከም ነው አሜን ብሎ ለተቀበለ ዛሬ ሆዱን ከፍቶ ለመጣ ከእግዚአብሔር እገናኛለሁ ብሎ የመጣ አግኝቶ ይገባል ሳምንት ይመሰክራል አሜን አሜን ኢየሱስ ያድናል እኔ አንዲት ጎረቤቴ ታማ አህዛብ ናትና ማሳጅ ቤት አላት ልጅቷ በጣም ታመመች ለሶስት ወር ያህል እደጅ ሰዓት የለችም ከኔ መብራት ወስዳ ነበርና በዛ የተነሳ አንዳንዴ ሰዓት የለችም ምንድነው ስል ሰራተኞቿ አሟታል አሉ አንድ ሁለት ሐኪም ቤት ሄደች አልተሻላትም ወደ ሶስት ወር ተኛች ጎረቤት ሁሉ ደግሞ ኦርቶዶክስ ነው ጸበል ወሰዷት እሷን በግሏ ሄደች እነሱ ይጨርሱ ብዬ ዝም አልኩኝ እነሱ ከጨረሱ በኋላ እኔ ደግሞ ገባሁና ልትሞት ሆነ ልጅቷ እናቷም ከገጠር ከሞጆ ገጠር ተጠርተው መጡ ከዛ በኋላ ቻናል ከፈትኩና አማማ የምታምኑት ነገር አለ በቤት የምታመልኩት ስላቸው አይ እኔ ምንም የለብኝ ግን የሚሄድበት ማመልከው አለ ሌላ አሉ ሌላ ጋር እኔ የለብኝም ግን ሌላ ጋር ሄጃ መልካለው አሉ የሚያድነው ኢየሱስ ነው ይሄን ቴሌቪዥን ተመልከቱ ቻናሉን ስፈልግ አገኘሁት ልጄ ናት ሌላ ቦታችን ልጅ አታነካኪ ቀጥ ብለሽ ነቢ ደረሰ ጋር ውሰጃት አለችኝ እኔ ራሴ ጠፍቶብኝ ነበረ ከዛ ዚዘናት መጣን ውጣ ቢባልም አልወጣ ሌላው ጅኒ አልወጣም ወይኔ ዛሬ እንዴት ነው የምናደርገው ብለን ውሃ ስቲከር ከበር ላይ ስቲከር ተፈጸመ የሚል ገዝቼ እግሯ ላይ ለጥፍ ያለው ውሃ ደግሞ ናሲዘናታል እሷ ምንም አታውቅም አህዛብ ናት እዚህ ካሜራ አካባቢ ነበርንና ነብዩ መጨረሻ ላይ ሲመጣ ዛሬ በውሃ ላይ ጸልያለሁ አለ ውሃውን ከፍተን በእጇ ሲያዝናት ውሃውን ተቀብሎ በጭንቅላቷ ላይ ሲያፈስ ይሄ ቦታ አልበቃትም እግዚአብሔር ይሄንን አደረገ ከዛ ደግሞ እሷ ጌታን ተቀበለች እሷ ወደ ቢሮ ስትሄድ እኔ እዚህ ጋር ዘርዘራሁና ጨውዤ ሄጄ በታሸገ ውሃ እንድታምን ቤቷ ሄጄ 2 ሊትር ውሃ ላይ ይሄንን ጠጭና የምታዩ ነገር አለ የሚወጣው ነገር ተመልከች አልኳት የረሳሁት በካሜራ ቀረጫ አልኳትም ማታ ስንመለስ ልጅቷ የእውነት ነው የምላችሁ እንግዲህ 3 ወር አልጋ ላይ የተኛ ሰው ምን እንደሚመስል እናንተ ታውቃላችሁ ማታ ላይ ልቅቅ አርጓት ፊቷ ሁሉ አብጦ ቀይ ሆነች እህል በልታ አታውቅም እህል በላች ያንን ውሃ ከጠጣች በኋላ ያንን ውሃ ስትጠጣ መልኳ ተቀየረ ይሄ የሰው ስራ ነው በያሁን ጸጉርሽን ተሰሪ ልብስሽን ልበሺ ጣላት ሁሉ ይያልኳት ይሄ የሆነው ነሐሴ 1 ቀን ነው እኔ ግን እግዚአብሔር ይሄንን አድርጎ ሸክም ተሸክሜ እስካሁንም በሷ የተነሳ ነው የቆየሁት ዛሬ ይሄው መስክር ያለው እግዚአብሔር ይሄንን አድርጓል ክብር ለእግዚአብሔር ይሁን ክብር ለጌታ ለኢየሱስ ይሁን አሜን እስቲ አጨብጭቡ ለእግዚአብሔር ክብር የዳነችው ስላንቺ እምነት ነው እግዚአብሔር አምላክ ተአምራት ያደረገላት አንቺ መስከረሽላት አንቺ ዘሻት መጣሽ እዚ እግዚአብሔርን ክንዳየች ተፈወሰች እግዚአብሔር አምላክ ልቧን ነክቶ እንደገና እዚ ትመጣለች አሜን እግዚአብሔር ልጅ ኢየሱስ የተባረከውን ድንቅ መስከረነት ነው ለጌታ ለልታና ጭብጨባ አሜን አምጡ ሃሌሉያ ኢየሱስ ክርስቶስ ጌታ ነው ያድናል አሜን የእግዚአብሔር ሰው እኔ የመጣሁት እዚህ ቤት ነውና ጌታን ያገኘሁት ካሩሶም ቤት ነው የመጣሁትኝ አሁን እህቴ ሁለት ጀበና ዘርግታ የእግዚአብሔር ሰው እንደሚናገረው የሐሙሱ የማክሰኞ ምናምን ይያለች ሁለት ቦታ ተካድማለች የእግዚአብሔር ሰው ዛሬ ኃይል ታስተጣቀኛለ ሄጀ ስን ጀበና ልሰብር አቦምሳ አንድ ሺህ ካሬ ቦታ አለኝ እስከዛሬ ካርታ ተይዞብኝ አልተሰጠኝም ስለዚህ ዛሬ እንድገላገል ካርታዬም እንድሰጠኝ 21 አመቱ ነው ገዝቼ ነው በላቤ
እና ቀበሌው ምናምን ፈቅዶልኝ ማዘጋጃው ይዞታል 500 ካሬ ተፈቅዶልኝ ሌላው ሰው በ100 130 150 ካሬ ነው የሚገባቸው የንግድ ቦታ ተብሎ ሰው እየተራራጠ ወሰደ እኔ ግን ጌታ ይሄን አላለኝም ብዬ እስካሁን ጠብቄ ያለው አሁን ሊሰጡኝ አስበዋል ግማሽ ወደ ኋላል ግማሽ ወረቀትሽን አንጭ ብለው ይሰጥቻለሁ ዛሬ እንደምታረጋ አርገኝ እንግዲህ እጅሽ ገብቷል አሜን በቃ አሜን በእና ይገኝ እቺቲ ጌታ ነው ጌታ ጋር ነው የመጣሽው እኔ ዱከም ነው የምኖረው ግን የተወለድኩት አርሲ አዮሞሚ ነው እዚህ ነው እንደሆነ ነግረሽኛል እዚህ ነው የተቀበልሽው በዛች ልጅ ተአምራት አይተሻል አው እህትሽ ደግሞ ያሩሱያ መቤትን ታመልካለች አው በሁለት በሐሙስና በሁድ ሁለት ጀብና ጠምዳለች እውነት ነው ስለዚህ አንቺ አሁን የእግዚአብሔርን ኃይል ተቀበለሽ ምን እንደምትፈልጊው እውነት ነው በኢየሱስ ስም እኔ ዛሬ ጸልይልሻለሁ ኃይል ተቀበለሽ ትጃለሽ አሜን ዛሬ ከሚቀቡት ሰዎች የመጀመሪያዎቹ አንቺ ትሆኛለሽ አሜን ከነ ጀበናቸው ታመጫቸዋለሽ ሁሉ አሜን ኢየሱስ ክርስቶስ ጌታ ነው አሜን አሜን ጸልይልሻለሁ ጆቻችሁን ዘርጉና እግዚአብሔር ራሱን ገልጦልሻል ብሏት አሜን ጌታ ኢየሱስን አመስግኚ ያጨበጨባችሁ ሸኛት ተባረከታችሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።